መንሱር ጀማል ከዚህ በፊት ትዳር አለው ወይ? ብዙ ሰዎች የጠየቁት ጥያቄ ነው። የመንሱር ቀን ውሎ ምን ይመስላል? ዋናው የገንዘብ ምንጭህ ምንድነው? ምን አይነት ስራ ነው? ብዙ ጊዜ ሶሻል ሚዲያ ላይ ትታያለህ። የትኛው ጊዜህ ላይ ነው የምትሰራው? ሄይ መንሱር ነኝ። የፈገግታ ሪአክት ተመልካቾች ለጥያቄያችሁ መልስ ለመስጠት ተከስቻለሁ። በአራዳ ቋንቋ ማለት ነው። መጥቻለሁ። እንጀምራለን። እቺ እነዚህ ስልኮችን ሰብሰብ አድርግና አስቀምጥልኝ። እሺ። ሽቶ ስለምትወድ እድ እናንተ ደግሞ የሚገርም ነው። ያውም በብሉ ቻናል ነው ያስጀመርከኝ። ታለው በቃ ዛሬ ጥያቄዎችን በደንብ መልሰዋለሁ። ባለ ምንም ጥያቄ እኛን ስልክ ያነበብኩ ጥያቄዎች። ኦኬ፣ ለጥያቄዎቹ ኦኬ። ከተመልካች መጣ ጥያቄ። በለው ጋይታል ሬዲ ነህ? አም ሬዲ። በምን ስራ ላይ ተነስተህ ነው እንዲህ የበለጸከው? ያው የኢትዮጵያ መንግስት ከመከልከሉ በፊት ቢትኮይን ነው ምሰራ የነበረው። አዎ። መንሱር ቢሊየነር አልሆነም ወይስ ካሁን? ያው እንደተነጋገረ ነው ኤም ላይ ነኝ። አሁን ኤም ላይ ነኝ። በቅርብ ጊዜ ደግሞ ወደ ቢ ስገባ ቢ ደርሻለሁ ብዬ ነግራቸዋለሁ። ትልቁ ቢዝነሴ ኮንሰልት ማድረግ ነው፣ ትላልቅ ኢንቨስተሮችን ወደ ሀገር ውስጥ ማስገባት ስለሆነ። በፊት ኢትዮጵያ ውስጥ በነበረው አንዳንድ ችግሮችም የተነሳ ሰዎች ኢትዮጵያ ላይ ያላቸውን ኢሜጅ የሚያበላሽ ብዙ ነገር እየሰሙ ስለነበረ ያንን አይምሮ አስተካክሎ ወደ ሀገር ውስጥ ማስገባቱ ትንሽ ጊዜ ፈጅቶብናል። በእርግጠኝነት ከተወሰኑ ጊዜያት በኋላ ወደ ቢ መጥቼ ቢ ደርሻለሁ ብዬ ሰርፕራይዝ አደርጋቸዋለሁ። መንሱር ጀማል ከዚህ በፊት ትዳር አለው ወይ? ብዙ ሰዎች የጠየቁት ጥያቄ ነው። እውነቱን ለመናገር መንሱር ትዳር ነበረው። በእስልምና አስተምሮ ሙስሊም ስትሆን በብዛት የሙስሊም ፋሚሊ ኤርሊ እንድታገባ ነው የሚፈልገው። ወንዱንም ማለት ያው ከአንድ ሬጅ ካለፍክ በኋላ ከ18 ከ20 በኋላ ቶሎ አግብተ ልጅ እንድትወልድ ይፈልጋል ማህበረሰባችንና በጣም ልጁኝ አግብቼ ወልጃለሁ። ቴፒ የሚባል ሀገር ላይ ያኔ አይሱዙ ሹፌር ነበርኩኝ። አጋጣሚ ሆኖ ኢቭን ሹፌር ሁኜ እያለሁ ከተጋባን በኋላ ቤተሰቦቿ ሌላ መኪና ገዙ። የነሱ መኪና ነዳ ነበር ማለት ነው። እዛኔ ሹፌር ሁኜ እያለሁ ልጅ ነበረኝ። የሆነች ፎቶም ሶሻል ሚዲያ ላይ በጣም እየዞረች ነው። እንዲያውም በነገራችን ላይ እሱ ፎቶ ላይ ምን ኮሜንት በጣም ፈን አስደረገኝ መሰለ፣ መንሱር ሰባ ሱፍ አለኝ ያለው ይሄን ሱፍ ጨምሮ ከሆነ ሸውዶናል ማለት ነው ያሉት ሰዎች። እውነት አንተ ኮሜንት የጻፍኮ ሰውዬ በጣም ነው የገረመኝና ትዳር ነበረኝ፣ አንድ ልጅ አለኝ። እንግዲህ ምንድነው በሰዓቱ ያው ወጣትነቱም አለ። እውነቱን ለመናገር በጣም ጥሩ ቤተሰብ ያሳደጋት ልጅ ነች። ቤተሰቦቿም በጣም የተባረኩ ቤተሰቦች ናቸው፣ ጥሩ ሰዎች ናቸው። ግን አንዳንዴ እኔ ሙስሊም ስለሆንኩኝ የትዳር ሁኔታዬም በተለይ ትዳር የሚሰጠኝም አምላክ ነው ብዬ ነው የማስበው። ስፈታም ደግሞ አላህ ካልፈቀደው ሰዓቱ ሲደርስ ፈጣሪ ፍቺን እጅግ በጣም ከሚጠላው ነገር ቢኖር የእኛ መጽሐፍ እንደሚለው ፍቺ ነው። በዚህም ደግሞ ግን የፈቀደው ነገር ነው ማለት ነው። ሰዎች ካልተግባቡ አብሮ መኖር አይችሉም። ድሮ አገር ቤት እያለሁ ከትዳሬ በፊት እኔ አዲስ አበባ መግባት፣ ራስን መቀየር፣ ሌላ ዓለም መሄድ ህልሜ ስለነበረ እዛ ቴፒ እያለሁ ሹፌር ሁኜ በነበርኩበት ሰዓት አዲስ አበባ የመግባት በጣም ህልም ስለነበረኝ በሰዓቱ የነበረች ባለቤቴ ደግሞ ቤተሰቦቿን እዛ ታግስ ስለነበረ አዲስ አበባ መግባት ፍላጎት አልነበራትም። በመሀል የተለያየ አመለካከት ነበረንና አዲስ አበባ መምጣት ጀመርኩኝ እኔ። ከዛ በኋላ አንደርስታንድ መደራረጉ ሳይቀር ሲቀር እኔ በምን አምናለው? ከሰው ጋርም ስጣላ አይደለም ከትዳር ጋር አይደለም ከጓደኛ ጋር አብሬ የምኖረው ጓደኞቼን እንኳ ስህተተኛ ሁኜ አለያይም። ካልተስማማን ያው ባለመስማማት ላይ ተስማምተን በፍቅር እንለያያለን ማለት ነው። ያው እኔ አዲስ አበባ መግባት በሰዓቱ ፍላጎት ስላልነበራት፣ እኔ ደግሞ አዲስ አበባ መግባት በጣም ህልሜም ስለነበረ ከህይወት ስኬቴ መሀል አንዱ ስለነበረ የገጠር ልጅ ሆኖ እዛ መቅረቱን ብዙም አልፈልግም ነበር። ለምን የገጠር ልጅ ሆነ እዛ ቀርተ ብዙ ፕሮዳክሽን መስራት ትችላለህ አሁን ባለበት ሁኔታ። በእኛ ዘመን ግን ብዙ ኢንፍራስትራክቸሮች ባልተስፋፉበት ሰዓት ስለነበረ አዲስ አበባ መግባት አለመግባት በሚለው ላይ ብዙም ስላልተስማማን ያው በስምምነት ተለያይተን፣ በነገራችን ላይ የራሷ ህይወት አላት፣ ሁለት ልጆች አሏት። ለልጄ ሌላ ሁለት ልጅ ወልዳ ከሌላ ትዳር ማለት ነው ደስ የሚል ህይወት እየኖረች ነው ያለችው ማለት ነው። የፍቅር አጋር አለህ ወይ? አለ የለም በሚለው ቀጥታ ቋንቋ የፍቅር አጋር የለኝም። ማገባውን ሰው አነጋግራለሁ። አክሴፕት ካደረገች ኢሚዲየትሊ ወደ ትዳር ወደ ኒካህ ነው የሚሄደው እንጂ በፍቅር ረዥም ዓመት አብሮ መኖርና በፍቅር ወደ ዝሙት ሂዶ ትዳር እኔ የማምንበት ነገር ስላልሆነ ካገኘው አሁን በዚህ ሰዓት መወዳትን ለትዳር ያጫዋትን ሴት ቀጥታ ወደ ትዳር ነው የምወስደው እንጂ ከፍቅር ጋር በተገናኘ መልኩ የተለያየ መዝናኛ ቦታ አብሮ በመሄድ ሐራም የሆኑ ፈጣሪ የማይፈቅዳቸው ነገሮች በማድረግ ጊዜ ማባከን አልፈልግም። የፍቅር አጋር በሚለው አላምንበትም ማለት ነው። እድሜ ስንት ነው? እድሜ 30 ፕላስ ነው። 30 ፕላስ 39ም ነው።
እንዳትሸወዱ 31 ይያልኩ አይደለም አንድ ይሁን ይችላል እነት ነው ግን 30 ፕላስ ማለት 39ም ስለሆነ 40 ደሞ ስገባ 40 ፕላስ ይያልኩ ይሄዳለው ለጊዜው ግን 30 ፕላስ በሚባለው ይያዝልኝ financial freedom ላይ ለመدرس ወጣቶች ምን ያድርጉ financial freedom ላይ ለመدرس ፍላጎቱ ካለ ስራን ባለመናቅ ስራ መስራት ነው ትልቁ ነገር አሁን ሰዎች ከሚሊየን ብር ካፒታል የሚጀመር ይመስላቸዋል አንተ ወለተኛ ለውጥ ከፈለክ በ10 ሺህ ብር መጀመር ትችላለህ በ50 ሺህ ብር መጀመር ትችላለህ በ20 ሺህ ብር መጀመር ትችላለህ ያንን ቆጣቢ ትውልድ ከሆንክ ለውጥ ማታሳየበት ምንም ምክንያት የለውም ማለት ነው ስንት መኪና አለ ሁለት መኪና አለ ምንድነው ምናቸው የሚለው ይቆየልን በህይወት የማይረሳ አባባል ስኬታማ ለመሆን ከፈለክ እናት አባትህን አክብር ለእናት አባትህ ጊዜ ስጥ ለእናት አባትህ መስዋዕትነት የከፈሉልህን ያክል እንኳን ባትችል የምትችለውን ነገር አድርግላቸው የሚለው የህይወት መግባሬ ነው ለኔ የእናትና የአባት ክብር የእናትና የአባት ፍቅር ለኔ ትልቅ ቦታ ስላለው ለህይወቴ ለስኬቴ ስኬታማ ያደረገኝ የእናቴ ዱአ ነው ብዬ ነው ማስበው የእናቴ ጸሎት ነው ብዬ ነው ማስበውና እናትና አባትህን አክብር የምትለዋወርድ ለኔ ትልቅ ቦታ አላት ያንተ ተምሳሌት ማን ነው በጣም ወዳቸው ማከብራቸው ዶክተር አብይ አህመድ አሊ ሳቸው ለኔ ትልቅ የህይወት ተምሳሌት ናቸው በህይወት ምን ማድረግ ያስደስታል ሰው መርዳት ያስደስተኛል ሰው መርዳት ኢን ሴንስ መንሱር 10 ሺህ ብር ኪሴ ውስጥ ኑሮ ወነተኛ ተቸገረ ሰው እኔ ጋር መጥቶ ብር የለኝም ማለት በጣም ይከብደኛል ከ10 ሺህ ብር ላይ 5000 ልሰጥ ይችላለሁ ወይ 7000 ልሰጥ ይችላለሁ ከ100 ሚሊዮን ብር ላይ 50 ሺህ ብር ሰው እየሰጠ አይደለም ዛሬ መንሱርን ግን ብትወስደው ከ10 ሺህ ላይ 3000 ወይ 5000 አርትቼ እሰጣለሁ ወነተኛ ችግር መሆኑን ከተረዳሁኝ ስለዚህ ሰው ማስደሰት ሰው መርዳት ሰዎች በኔ የሆነ ሶሉሽን ሲያገኙ በኔ የሆነ ደስታን ሲያገኙ ማየት እጅግ በጣም ያስደስተኛል የህይወት ትርጉሙ ቀደም እንዳልኩም ነው ለሰዎች መድረስ ነው ለሰዎች መድረስ ምንድነው ብዙ ሚሊየን ብር ኑሮ የተለያዩ ዜሮዎችን በቢሊየን ስትገባም ዜሮዎችን ነው የምትደረድረው 100 ሚሊየንም ስትሆን ዜሮዎችን ነው የምትደረድረው የምትለብሳት እቺ ልብስ የምታረጋት ሰዓት እቺ ነች የምትረዳው መኪና አንድ ነው በነገራችን ላይ ባንክ ላይ ያለው ብር ያንተ አይደለም ባንክ ነው የሚቀመጠው በሆነ ሰዓት ዩስት አደርገዋለሁ ኦፍ ኮርስ ታማኝ ስለሆነ እሱ ጋር ታስቀምጣለህ እኔ ግን ዛሬ የምኖራትን ኑሮ ነው ለህይወቴ ትልቅ ስኬት ነው ብዬ የማስበውና በዛው ውስጥ ነው ሰዎችን በመርዳት ለሰዎች በመدرس የህይወት ትርጉምን ማቀበል በጣም ብዙ ባለሀብቶች አሉ ኢትዮጵያ ውስጥ ስልክ ደውለህ ማግኘት ቢሮአቸው ሄደ ማግኘት እቅልና ስልክ ደውለህ ታገኛቸው የማትችላቸው ብዙ ባለሀብቶች አሉ ለኔ ግን ይሄ ሁሉ ክፍት ነው ቢሮዬ ሮብና ሐሙስ ሰው ይመጣል የ10 ሺህ ብር ችግር ይዞ ይመጣል የምችለውን ነገር አደርግለታለሁ መስጠት እንኳን ባልችል ሶሉሽን እፈጥርለታለሁ ከችግር ጋር እንደዚህ አይነት ወነተኛ ችግር ያላቸውን ሰዎች እንዳገኝ ያደርጉኛል ሶሻል ሚዲያ ወነተኛ ረሃብን በትክክል በአይኔ አይቼ ሰዎች የራባቸውን ሰው ሳጎርስ የተደሰቱን ደስታ ማየት አግኝቻለሁና ለኔ ይሄ ትልቅ ነገር ነው ማለት ነው የመንሱር ቀን ውሎ ምን ይመስላል መንሱር ጠዋት 11 ተኩል ከእንቅልፉ ይነሳል እስከ 12 ሰዓት ድረስ የተለያዩ ቻናሎችን ዓለም እንዴት አደረች የሚለውን ነገር እሰማለሁ ሞባይል ቲክቶክ አያለሁ ዩቲዩብ sometimes i allo facebook ላይ ብዙ አክቲቭ ነኝ facebook ላይ አያለው ከዛ በኋላ ለአንድ 20 ጉዳይ ወይ ደግሞ 12 ሰዓት ተኩል ላይ ቀጥታ ስፖርት ቤት ነው የሚሄደው ስፖርቴን ጨርሼ ሻወሬን ወስጄ ያው ቀድም እንደጀመርኩት ሞዳትን ሽቶ ቀባና ቀጥታ ቁርሴን ነው የምበላው ቁርሴን በልቼ ወደ ቢሮዬ ነው የሚሄደው ከቢሮዬ ስራዬን እሰራለሁ በዚህ መሃል ግን ወደ ቢሮ ሲሄድ ወይ ወደ ስፖርት ቤት ሲሄድ ወይ ቢሮ የሆነ ሰዓት ሲኖርኝ ላይቭ ገብቼ ከመወዳቸው አድናቂዎቼ ጋር ምክክር አረጋለሁ ማለት ነው ቀኑን ሙሉ ስራዬን እሰራለሁ ትላንትና ዛሬ የምሰራውን ስራ ትላንትና መዝግቤ ነው የምይዘው የዛሬ ስኬጁል ትላንትና ስለተቀመጠ ያቺን ታርጌት አረጋለሁ በብዛት 70-80% ስኬታማ አረጋለሁ ያቀድኩትን እቅድ ማለት ነው ቢሮ ማግኔት የምችለው መፈልገውን ሰው ዛሬ ቀድሜ አስተካክላለሁ ቀጠሮ ለነገ አደርጋለሁ በዛ ፕላን መሰረት ስራዬን አስኬዳለሁ ከምሳ ጋር ታይዘው ደግሞ እኔ እስልምና እምነት ተከታይ ነኝ ቀደም እንዳልኩ ሰላቴን ሰግዳለሁ ከዛ በኋላ ደግሞ አፍተርኑን ላይ አስር ሰላት የሚባል አለ ያን ሰላት ሰግዳለሁ መክሰስ ሳምታይምስ እበላለሁ በብዛት ተላልቆ ሆቴሎች ማኪያቶ ደስ ይለኛል ከዛ በኋላ ሰዓት ይደርሳል 3 ሰዓት ተኩል 4 ሰዓት ቤቴ እገባለሁ ወደ እንቅልፍ ነው ማለት ነው 70-80% ጓደኞቼ ሶሻል ሚዲያ ላይ ወዱ ምን አጋጠመኝ መሰለ አንዳንዴ ሐሙስ መሄድበት ቦታ አለኝና ማታ ክላሲክ የሆነ ቦታ ነው ዘፈን ደስ ይለኛል ሞር ሪላክስ አረግበታለሁና እዛ ቦታ ሄጄ እኔ ስማ አለኝ
ከአምስት በላይ ፎቅ አለኝ አዲስ አበባ ውስጥ። እንዳንተ ግን ሶሻል ሚዲያ ላይ ወጥቼ እንደዚህ ይውኝ ይውኝ አለለም ለምን ነው እንደዚህ የምታረጋው አለኝ። አይ ቲንክ ጠጥቷል ይመስለኛልና ከዛ በኋላ ምን አልኩት እነቱን ለመናገር አንተ አምስት ህንጻ ሊኖርህ ይችላል ካንተ ያላነሰ ንብረት ሊኖርኝ ይችላል እኔ ደግሞ አለኝ የሚለውን ነገር ተናግሬ ወጣቱ ማህበረሰብ እንደመንሱር እንሁን ብሎ አሪያ መሆን ስለምፈልግ ነው። ያንተ ሀብት አንተና ቤተሰቦችን ብቻ ነው ይዞ የሚሄደው እኔ ግን ገንዘብ ሳገኝና አግንቼም ዛሬ ያደረኩ ያለሁት ለማህበረሰቡ ተርፌ አስተምሬበት ሼር አድርጌ መኖር ነው የምፈልገው ብዬ ነው ያለፍኩት። ብዙ ባለሀብቶች እንዳልከው ሶሻል ሚዲያ ላይ መምጣት አይፈልጉም። ሁለት ነገር ነው። አንደኛው የገንዘብ አመጣጡ ችግር ይኖርበታል። ሁለተኛው ነገር ደግሞ በእውነተኛ መንገድ የመጣም ባለሀብት ሶሻል ሚዲያ ላይ መምጣትን የሚፈራው ድሮ በነበረው ትሬንድ ነው። ድሮ የነበረው አመለካከት ገንዘብ አለኝ እንደዚህ ነው ስትል መንግስት ኢንቨስቲጌት ያረጋል እርምጃ ይወስድብሃል። ዛሬ ግን አውር ፕራይም ሚኒስተር ወጣት ባለሀብት ኢትዮጵያ ውስጥ ሀብታም መብራት ነው የምፈልገው ብሎ ከተናገሩ በኋላ ነው እኔም ለእንደዚህ አይነት ነገር ራሴን ኮንፊደንስ ኑሮኝ እንደፈለኩ መናገር የጀመርኩት። መንግስታችን ታክስ ስታጭበረብር ስትሰርቅ ወንጀል ስታደርግ ላይለቀህ ይችላል አይለቀህም ሲጀመር የትም ብትገባ ያገኛል። ሰዎች የሚሸወዱት የሆነ ወንጀል ይፈጽሙና ያንን ወንጀል ማግኛ ሶሻል ሚዲያ ይመስላቸዋል። አይደለም መንግስት ከጉርጓድ ውስጥ ያወጣሃል። አሁን ቴክኖሎጂው በጣም ከባድ ሆኗል። ስለዚህ ሶሻል ሚዲያ ላይ መጥቶ እውቀትን ሼር ማድረግ እጅግ በጣም አስፈላጊ ነው። የምትኮራባቸው ሶስት ነገሮች በቀን አምስት ጊዜ ሰላት ሰግድ የፈጣሪን ትዕዛዝ አክብሬ ሰላቴን ሰግድ አንደኛ። በሁለተኝነት ደግሞ እሁድ ጠዋት የገንፎ የበቆሎ ገንፎ ስበላ በጣም ደስ ይለኛል። ሶስተኛ ቀደም እንዳልኩት ለሰዎች ተደራሽነት ለተቸገረ ሰው ስደርስ እጅግ በጣም የምኮራባቸው ባህሪዎች ናቸው። ካሉ ጌጣጌጦች ውዱ ምንድነው? ከኔ ጌጥ ያው በቤትም ስለተናገርኩ ጣቴ ላይ ያለው ዳይመንድ ውድ ነው። ዋናው የገንዘብ ምንጭ ምንድነው? ምን አይነት ስራ ነው? ያው የገንዘብ ምንጭ ቀደምም የተወሰነ ነገር ተናግሬ ያለው የኢትዮጵያ መንግስት ከመከልከሉ በፊት ቢትኮይን ነው ምሰራ የነበረው። አሁን ደግሞ እንደ አንድ ገቢ ምንጭ ይዤ እየሄድኩ ያለሁት በሶሻል ሚዲያ ያሉትን ኢነርጂያቲክ የሆኑ ወጣት ከ20ና ከ25 አመት በታች ወጣቶች ለነሱ የተወሰነ ኢንቨስት አድርጌ ከ6-7 በላይ ድርጅቶች አሉን። እነሱን ስራዎች ወደ ገበያ አስገብተን ኢንካም ስናገኝ ኦሬዲ የገንዘብ ምንጭ ነው ማለት ይችላል። ግን ሁሉም በፕሮሰሰር ስለሆነ አስካውንት ድረስ ኢንቨስት ላይ ነኝ። ገቢ ደግሞ ኮንሰልት አረጋለሁ። የተወሰኑ የቻይና የህንድ ካምፓኒዎች አሉ። እነሱ ኦሬዲ እዚህ ሀገር ስራ ጀምሯል። እነሱ በየጊዜው ከሚያገኙት ፕሮፊት ማርጅናቸው ላይ የተወሰነ ፐርሰንት ይሰጡኛል ማለት ነው። የምትወደው ምግብ የበቆሎ ገንፎ? የበቆሎ ገንፎ መወድበት ዋናው ምክንያት ምንድነው? እኔ የኢሉባቦር መቱ በቾ የምትባል ገጠር ከተማ ተወላጅ ነኝ። ለእናት ለአባቴ አንድ ነኝ። እናቴ ሁድሁድ ሁሌ ጎረቤት ያሉትን እስላም፣ ክርስቲያን፣ አማራ፣ ትግሬ፣ ኦሮሞ ዋቴቨር በዛ ዘመን እንደዚያ ነገር የለም እንደምታወቀው ጠርታ የበቆሎ ገንፎ ሁድሁድ ቤት ውስጥ ታበላቸው ነበር። ስለዚህ እሁድን የበቆሎን ገንፎ ስበላ አይምሮዬ ሁሌ የእናቴ ትውስታ ነው ብዬ አስባለሁ። ለምን የኔ እናት ለኔ ህይወት፣ ለኔ ለውጥ፣ ለኔ ዛሬ መድረስ ትልቅ አሻራ አላት ብዬ ስለማስብ ቤተሰቦቼን የማስታውስበት የነበርኩበትን ማህበረሰብ የማስብበት ነገር ነው ብዬ ነው የማስበው። እሁድ ገንፎዬን እየበላሁ ደውዬ ደግሞ አናግራታለሁ። ስለዚህ የምወደው ምግብ የበቆሎ ገንፎ ነው። ተጨማሪ ሽሮ በጣም ወዳለሁ። ስፔሻሊ አንዳንዴ በብዛት እኔ ማታ ምግብ አልበላም፣ ግን ማታ ከሰዓት በኋላ ወይ ደግሞ ወደ መኝታ ለመሄድ ስል ኢንቫይት ከተደረግኩ የሆነ ቦታ ቀለል ያለ ሽሮ አግኝቼ በበላ ደስ ይለኛል። ብዙ ሰዎች ሰርግህን እየናፈቁት ነው። ምንድነው መሰለ ሰርግ እኔ በፊትም እንዲሁ ተናግሬ ነበረ። እኔ ለሰርግ ገንዘብ አላወጣም። ምናልባት ግን ማገባት ሚስቴ ሰርግ የኔ ቤተሰብ ወይ እኔ ራሴ ችዬ ሰርግ ማድረግ እፈልጋለሁ ብላኝ በራሷ ጊዜ ሰርግ ይዛ መምጣት ከቻለች ትችላለች። እኔ ግን ለሰርግ ብር አውጥቼ ማድረግ አልፈልግም። ለምን? መንሱር ካለው የህይወት እቅድ ውስጥ አንደኛውና ትልቁ ነገር ከ50 በላይ መስጊድ መስራት እፈልጋለሁ። ከ2-3 ሚሊዮን ብር ለሰርግ ከማወጣ አንድ መስጊድ ብሰራበት ይሻለኛል ለህይወቴ ብዬ ስለማስብ የሚቸገሩ የሚረዱ ትምህርት ቤቶችን መርዳት ስለምፈልግ ለሰርግ ገንዘብ አላወጣም። እንዳልኩት ሰርግ ራሷን ችላ ወይ ቤተሰቦቿ እኔን እንችላለን ካሉ እሰየው ዌልካም። ለሰርግ እንደዚህ ያለ ማውጣትና እንዳልከው ለጥሩ ዓላማ ማዋል ገንዘብን መልካምና የሚደገፍ ነው። በተመሳሳይ ሰዓት ደግሞ መንሱር እስከ 35000 ዶላር አውጥቶ ዳይመንድ ቀለበት ያስራል፣ ውድ ሽቶችን ይጠቀማል፣ ሱፍ
ይለብሳልና አይጋጭም ወይ? እነቱን ለምናገር የኔ ዳይመንድ ዛሬ ልሽጥብል ከገዛውበት በርግጠኝነት የ30ና የ50% እጥፍ አርጌ ነው የምሰጠው። ሰርግ ለሰርግ ሳወጣ ግን ያንኑ ቀን ነው የሚያልቀው ደስታው፣ ያንኑ ቀን ነው የሚቀረው ደስታው። ሁሉም በልቶ ወደ ቤቱ ነው የሚሄደው። ኢቭን አንዳንዱ ጠርተው ወዳጅህን ብላልኝ፣ ተደሰትልኝ፣ ጨፍርልኝ ባልከው ያሽሟጥጣሃል ወዳጅ። እድሜዋ እኩል አይደለም ይላል። አረ በጣም ልጅ ነች ይላል። እሱ እንደዚህ እድሜ እንዴት ይላል። አረ ቅጥነቷ እቺን ወፍራም ሴትዮ ማይለው ነገር የለም። ይሄን ሁሉ ወገር ከሚያመጡብኝ ምን አለበት ሰርጉን ብተው ነው። ሱፉ ምንድነው መሰለ፣ እውነቱን ለመናገር ውድ ሱፍ እገዛለሁ። በጣም ውድ ሱፎች ሰው ያመጡልኛል፣ በጊፍትም ይሰጡኛል። ሴልም ደግሞ ስኖር እገዛለሁ። ኢትዮጵያውያን ያው እንደሚታወቀው የ1000 ዶላር ልብስ በሆነ ሰዓት ላይ ደግሞ 600 እና 500 ወይ 300 ዶላር ይሆናል። በዛ ሰዓት እኔ ኢሚዲየትሊ ኦንላይን ያው ውጭ ሀገር ስለነበርኩኝ የተለያየ ውጭ ሀገር አካውንቶች ስላሉኝ ኦንላይንም ሴልስ አገኝ ኢሚዲየትሊ ኦርደር አረግና በፔፓልም በተለያዩ የመገበያያ ስልቶች ያንን ነገር እገዛለሁ። ወዲያውኑ ግን እጠቀማለሁ። ውድ ነው ግን እኔም አስበው በ300 ዶላር መግዛቴን ሳይሆን የመጀመሪያው ፕራይስ 1000 ዶላር ከሆነ የ1000 ዶላር ሱፍ ነው ለብሼ ያለሁት ብዬ ነው ለራሴ የምነግረው። ስለዚህ ሞስትሊ የምጠቀምባቸው እንደዛ ስለሆኑ እንዳልከው ውድ ሱፍ እጠቀማለሁ፣ ውድ ነገር እጠቀማለሁ። ነገር ግን ከሰርጉ ጋር በፍጹም አይገናኝም። የሚያምርብኝን ነገር መልበስ ስላለብኝ በእኛ መጽሐፍ በሙስሊም አስተምሮ ደግሞ ኒዕማችሁን ፈጣሪ የሰጣችሁን ነገር አጉልታችሁ አሳዩት ይላል። አጉልታችሁ አሳዩት ማለት ውድ ሱፍ ግዙ ማለት አይደለም። ነገር ግን ሌክጀሪ ነገር ውድም ባይሆን የሚያምርብህን ነገር ማድረግ መጠቀም፣ አምረህ መታየት ከሃይማኖቱም ጋር የተገናኘ ነገር ስለሆነ ደስ እያለኝ ያን አረጋለሁ። ዋናው ጥያቄ ምንድን ነው? ይሄን ሁሉ ነገር እያወጣ ለምን የሰርጉን ጉዳይ ፖይንት ላይ አረከው ለሚለው ነው። እና ዳይመንዱ ሀሴት ነው። ሱፎቹንም ደግሞ ከተወሰነ ጊዜ በኋላ ለመወደው ሰው ኦር ደግሞ ለተቸገረ ሰው ሰጥቼ ሁሌም ስለማየው ደስ እያለኝ የመንሱርን ሱፍ አመት ለበስኩት እያለ ሰው ቢመርቀኝ ይሻላል። ሰርጌን አንድ ቀን በልቶ 80% አንድ ነገር ልንገር፣ ብዙ ሰርግ ይጃለሁ። 80% እና 50% ያንተን አቃቂር ሊያወጣብህ ነው የሚሄደው። በነገራችን ላይ እኔ ሰርግ ካደረግኩኝ እንዳልኩ ቤተሰቦቿ ወይ ራሷ ነች የምታደርገው። በተለያዩ እናንተንም ጨምሮ በዩቲዩቦች ላይቭ እየተላለፈ ተጨማሪም ደግሞ የአገሪቷ ውስጥ ያሉ የመንግስት ቲቪዎች ላይቭ ያስተላልፋሉ፣ ከቻልኩ ቢቢሲንም ጨምሮ። እንደዚህ አይነት ስታንዳርድ ያለው ሰርግ ነው ሊኖርኝ የሚችለው። ግን በእኔ ወጪ አይደለም፣ በአንቺ ወጪ ነው። ብዙ ጊዜ ሶሻል ሚዲያ ላይ ትታያለህ። የትኛው ጊዜ ላይ ነው የምትሰራው? በሶሻል ሚዲያ ብዙ ጊዜ ትታያለህ። እውነቱን ለመናገር ሰዎች ለምን በዚህ ደረጃ እንደሚያስቡ ይገርመኛል። ለምን ብትለኝ ሶሻል ሚዲያ ላይቭ እኔ 30 ደቂቃ ብገባ ነው። ከ30 ደቂቃ በኋላ ያለኝ ረዥም ሰዓት አለኝ፣ ስራዬን ነው የምሰራው። ምናልባት ረዥም ጊዜ የጀመርኩት ማታ ማታ ላይቭ ገባለሁ። ይሄ ስላለው ነው ማታ የምገባው። እኔ ጌም እጫወታለሁ፣ ብር ስላለው ነው። እኔ ሚሊየን ቢኖረኝ የበለጠ ሚሊየን እንዲመጣልኝ እፈልጋለሁ። ጊፍት አገኛለሁ። ሰዎች ጊፍት ይሰጡሃል ሶሻል ሚዲያ ላይ። የተለያዩ ሰዎች ሚት ያደርጉሃል ሶሻል ሚዲያ ላይ። የተለያዩ ሰዎች ያንተን ንግግር ደስ ይላቸዋል። ይሄ ለኔ ደስታ ነው። እውነቱን ለመናገር እንደ ቲክቶክ በጣም አደገኛ ዓለም ላይ እንደ ቲክቶክ ከባድ ቢዝነስ የሚሰራ የለም። ለምን ብትለኝ ኮሚሽን የሚወስደው በጣም ትልቅ ነው። ነገር ግን መንሱር ላይቭ ላይ ቁጭ ብሎ ሲናገር በቀን ከ2000 ከ3000 እስከ 5000 ብር ሞባይል ካርድ እሞላለሁ። አንዳንዴ 5000 ብር፣ አንዳንዴ 3000 ብር፣ አንዳንዴ 2000 ብር፣ አንዳንዴ ደግሞ ኢቭን 1000 ብር። አንዳንዴ ደግሞ ላይቭ ገብቼ ምሳሌ ልነግርህ እችላለሁ። ትላንትና ማታ ይህን ሪከርድ እንኳ ከማድረጋችን በፊት ትላንትና ማታ 3 እንስቶች ከባህር ዳር ላይቭ ገብቶ ነበር እኔ ጋር። አንዷ መጽሐፍ ጽፋለች፣ ከ100 በላይ መጽሐፍ አሳትማለች፣ የግጥም መድብል መሸጥ ግን አልቻለችም። 40-50 መጽሐፍ እጇ ላይ አለ፣ ሳይሸጥ ቆይቷል። ግጥሙን የተወሰነ አነበበችልኝ። የተወሰነ ያክል መጽሐፎችን ገዛዋት ላይቭ ላይ ማለት ነው። አንደኛዋ ደግሞ ሶስቱም አንድ ቤት ነው የሚኖሩት። አንደኛዋ ደግሞ ዘፈን ትዘፍናለች። ከአንድም ሁለት ዘፈን ለዩቲዩቦች ሽጣ ሶስተኛ ዘፈን ልታወጣ ብዙ ነገር እየፈለገች ነው። ትንሽ ነገር ነው የጠየቀችኝ። ያችን ነገር አደረግኩላት። አንደኛው አብራቸው የምትኖረው ሶስተኛዋ ልጅ ደግሞ ቶካንዶ ትችላለች። ኢቭን እዛ ውስጥ አርቱን እያሳየችን ነበርና የቤት ክራይ ስንት ነው የምትከፊው ብዬ ጠየቅኳት። ሶስታችንም 1000 ብር አዋተን 3000 ብር በወር እንከፍላለን፣ እቺን የምታክል ክፍል ብሎ ጠየቁኝ። ከዛ በኋላ የምችለውን የተወሰነ ወር የቤት ክራይ ሸፈንኩላቸው ማለት ነው። የማገኘውን ጊፍት ለእንደዚህ አይነት ነገር ነው የማውለው። እኔ እውነቱን ለመናገር ከማገኘው ጊፍት ጋር ይመጣጠናል እያልኩ አይደለም፣ ጊፍቱ ይበልጣል። ግን ስቲል ስንት ብር አግኝተህ ታውቃለህ ለምትለው፣ በአንድ ጊዜ በተከታታይ አንድ ሰው
ዝምብዬ እንደዚህ ላይቭ ሳውራ ወይ ደሞ የተቸገረን ሰው ወነተኛ ችግር ሲነግረኝ ላይቭ እንደዚህ ሲያሳየኝ ኦንላይን 5000 ብር ወይ 10000 ብር በሞባይል ሳስገባለትና ዋው ብሎ ደስ ሲለው የሚያየው ሰው $500 ጊፍት ይልክልኛል እንደገና $500 ይጨምርልኛል ካንድ ሰው አንዳንዱ ደግሞ $20 ይሰጣል $50 ይሰጣል ለቃቃሚ ነው እንደምትለኝ አቃለው ዘይን እየሰማ ያለ ሰው ግን ለቃቃሚነት አይደለም ሰዎችንም እየረዳው ነው እኔም እየተጠቀምኩ ነው ማለት ነው ዘን $100 የምትሰራበት ጊዜ ይኖራል $500 የምትሰራበት ጊዜ ይኖራል ኤቭሪዴይ በዚህ አጋጣሚ ግን ገቢዎችና ጉምሩክ ኢትዮጵያ መንግስት በዚህ ጉዳይ ላይ እንድትሰሩ ፈልጋለሁ ብር ያገኘን ነው መንግስት በዚህ ላይ ታክስ ሲስተሙን አስተካክሎ በምን መልኩ እኛም ታክስ ከፋይ እንድንሆን አረንጅ እንዲያደርግልኝ ጠይቃለሁ በስም ብዙ ሶሻል ሚዲያ አለ የትኛው ነው ትክክል በጣም አሪፍ ጥያቄ ቲክቶክ ላይ መንሱር ጀማል የሚል ከ 600000 ያለፈ አሁን ኦልሞስት ይሄን ቪዲዮስ ከንሰራ ድረስ ወደ 570000 ደርሷል ግን ምናልባት እስክለቀቅ 600000 ሊደርስ ስለሚችል አንድ ሰው አለ ሁለተኛ ደግሞ መንሱር ጀማል ኤም መንሱር ጀማል ካልክ በኋላ ስፔስ ሳይኖረው ኤም ስታደርግ ወደ 40000 ደረሱ ፎሎወርስ ያለው አለ ሁለቱ ብቻ ነው ከ250 በላይ መንሱር ጀማሎች አሉ ዩቲዩብ ላይ ከ100 በላይ መንሱር ጀማል አለ የኔ ትክክለኛው ግን ፕሬዝዳንት መንሱር ጀማል የሚል እናንተ በመታዩት ዩቲዩብ ስር ሊንኩን ማስቀምጥላችሁ ብቻ ነው ሌሎቹ እንዳሉ ፌክ አካውንት ናቸው ደስ የሚለው ግን እስካሁን ድረስ መንሱር ፖዚቲቭ ስለሚናገር መንሱር ጀማል ብሎ ኔጌቲቭ ነገር ፖስት አድርጎ አያውቁም እነቱን ለማናገር እንደዚህ አይነት ከባባር ችግሮች እየተፈጠሩ ነው ዛሬ አንተ ጋር ከመምጣቴ በፊት ጠዋት ቢሮን ገብቼ ነው የመጣሁት እዛ ስገባ እንኳን ሜሴጅ የመጣልኝን ስክሪንሾት አድርገው ልከውልኛል እኔ አሁንም የምነግራችሁ ነገር ቢኖር ስልክህን ላክልንና እንደውልልህ ብላችሁ ጠይቁት እንደውልልህ ብላችሁ ስትጠይቁት ግን በቪዲዮ ኮል አነጋግሩት ቪዲዮ ኮል ፌክ አካውንት አክሴፕት ሊያደርግ አይችልም ሜሴንጀር ቪዲዮ ኮል ደውሉለት ያን ካላነሳ የኔ አካውንት አይደለም ማለት ነው እኔ በኮንፊደንስ ከአራት ሰዓት በኋላ ብቻ አትደውሉብኝ ከምሽቱ የእንቅልፍ ሰዓቴን በሰላም መተኛት ስለምፈልግ ከዛ በፊት ግን ኤኒ ታይም ሰው ቪዲዮ ኮል ከደወለ አነሳለሁ ኤኒ ታይም ስልክ ቢደወል አነሳለሁ ቢዚ ስካሎንኩ ድረስ ስለዚህ ትክክለኛው ማወቅ የምትችሉ 0911 25900 የሚል ስልክ ቁጥር አለ ሶሻል ሚዲያ ላይ በዛ ቁጥር ከመቶ በላይ ቴሌግራም አካውንት ተከፍቷል እነዚህ አካውንት የተከፈቱትን ቪዲዮ ኮል ደውሉ ብትላቸው አይሰሙም ዋን ኦፍ ሪቸስት ኢን ኢትዮጵያ ያሉ ይከፍታሉ ትክክለኛው ፕሬዝዳንት መንሱር ኦልሞስት ወደ 500000 ፎሎወርስ ላይክ እና ፎሎወርስ አለው ትክክለኛው እሱ ነው 500000 ምናምን መድረስ አይችልም ገና ናቸው ከዚህ በኋላ ነው የሚደርሱት በዚህ አጋጣሚ በ0911 25900 ላይ አይቲ ነኝ እኔ ፌክ አካውንቶችን እንዳለ ደመሰሳለሁ ካልክ ቢዝነስ ነውና ኮንታክት አድርገኝ መንሱር ውድ ሽቶችን እንደሚወደው ሁሉ ውድ በጠጦች ላይ ያለ አቋም በታምኑም ባታምኑም መንሱር ጀማል ከቀይ ጤፍና ከናቹራል ካልሆነ በስተቀር አልኮል ደሜ ውስጥ የለም አንደኛ ነገር እስልምና እምነት ተከታይ ነኝ በእስልምና እምነት አስተምሮት ደግሞ መጠጥ መጠጣት ሐራም ነው አይደለም የሚያሰክር ነገር አይምሮን የሚቀይር ነገር ከተጠቀምክ ሐራም ስለሆነ እኔ ምተዳደረው በእስልምና እምነት ስለሆነ መጠጥ ጠጥቼ መላቅም መጠጣትም አልፈልግም ለመጠጥ ወጪም አላወጣም መጠጥም አልጠጣም መንሱር ቦዲጋርድ አለህ ወይ መንሱር ዋናው የኔ ጠባቂ አምላክ ነው አልহামዱሊላህ አላህ Subhanahu Wa Ta'ala ሙስሊም ስትሆን በተለይ ጠዋት እኔ ከቤቴ ስነሳ ቀደም ያልገለጽኩልህ ነገር ያው የሃይማኖት ነገር ስለሆነ ነው ማውራት ያልፈለኩት ግን ለሙስሊም ወንድምህቶቼ የሚጠቅም ነገር ስለሆነ ተስቢህ የሚባል ነገር አለ በእስላም በክርስትናም መቅጦሪያ ይሉታል አይደለ የዛ አነት እኔ 1000 አለኝ 1000 ቁጥር ማለት ነው እናተ ነጀ ሰጠችኝ ከ10 አመት በላይ 15 አመት አካባቢ ልደርስ ነው ኢንዶኔዥያ እንኳን ሰይድጂው ነው ሄድኩት ስካውን ከኔ ጋር ነው ያለውና ያቺን መቅጦሪያ ቁጥራት አለው አምላኬን የማመልክበት ማለት ነው አዋት ከሱቢ በኋላ ቁጥራት አለው ላኢላሀ ኢላላህ ሱብሃንአላህ ወልሐምዱሊላህ ይሄን ላለው ማታ ከመተኛቴ በፊት ላኢላሀ ኢላላህ ወልሐምዱሊላህ ይያልኩኝ በዛ ቁጥራለሁ እነዚህ ነገሮች ከዙሪያ ካሉ ይላል የኛ እምነት ጠባቂ እኔ ነኝ ይላል አምላክ ስለዚህ ቦዲጋርድም የለኝም ጠባቂ ለኔ አምላክ ብቻ ነው መጠጥ ደግሞ ስለማልጠጣ ብዙም አላመሽም ባመሽም ሴፍ የሆነ ቦታ ነው የሚሄደው በሰዓት ወደ ቤቴ ይገባለው ለመዘረፍ ለመሰረቅ አልዳረግም ማለት ነው በተፈጥሮዬ
ጣላት ማፍራት አልችልም አልወድምም ጣላትም የለኝም ፈጣሪ ተመሰገነ ይሁን ህይወቴ ላይ በየንደንዱ የየቀን ህይወቴ ጣላትን እየቀነስኩ ነው የሚሄደው እንጂ አዳዲስ ጣላት አፍቼ አልሄድም ብዙ ባለሀብቶች በጋርድ ታጅቦ የሚሄዱት ቀደም እንዳልከው የገንዘብ መምጫው ችግር አለበት ወይ የሰው ገንዘብ እነሱ ጋር አለ ወይ የሆነ ሰው ህይወት ላይ ተረማምዶ መጥቶ ሊሆን ስለሚችል መንሱር ግን ያለችው ትንሽ ነገር አጣጥሞ ዛሬን ስለሚኖር ካምላኩ ጋር ያለው ግንኙነትም ጥሩ ስለሆነ አልহামዱሊላህ ይያልኩ ስለምኖር እዚህ ጉዳይ እንኳን ብዙም አይደለም ጋርድ የለኝም ግን በፈቃደኝነት አረ ጋርድኛ እንሆናለን የሚል ሰው ካለ ኮንታክት ያርገኝ በቀን ምን ያህል ታወጣለ ትልቁ ወጪህ ምንድነው በቀን እነቱን ለመናገር በጣም ወጪ አለብኝ በጣም ብዙ ብር አወጣለሁ በየሳምንቱ ከ50000 ብር በላይ ነው ማወጣው እነቱን ለመናገር ያው እንደሚታወቀው ምን ነዳው መኪና የዶሮ ወጥ እየበላሉ የሚሄደው በጣም ውድ ነው ነዳጁ ውድ ነው ለምግብ በተለይ ለምግብ በጣም ብዙ ብር አወጣለሁ ክላስ ያለው ቦታ መብላት ወዳለሁ ሰዎችን ጋብዛለሁ ከኔ ጋር ትልቅ ባለ ሀብት መጥቶ እንቀዘቀዣለሁ ቀድሜ መክፈል ነው የምወደው እና ሰው እንዲጋብዘኝ ምናምን አልፈልግም አንዳንድ ሰው በልቶ ጠጥቶ ምናምን እንጆይ አድርጎ መክፈል እየቻለ ወይ ሼር ማድረግ እየቻለ እንትን ይላል እኔ ግን ቀድሜ ነው መከፍለው እና በጣም ብዙ ወጪ ያለብኝ ለዛ ነው ቢላ ያልደረስኩት እስካሁን ለማለት ነው ከሀገሮች የት ሂዶ መዝናናት ይመቻል ሲሸልስ የሚባል ሀገር አለ በህይወቴ አልሄድኩም እሱን ሀገር በጣም ወደዋለሁ እምወድ መሄደው ግን በህይወት አጋሬ ከሆነችው ወይ ከማገባት ሴት ጋር ነው ብዬ ያስቀምጥኩት ሀገር ሲሸልስ ነው እዛ ቦታ ለመሄድ እንግዲህ ድለኛዋ ከኔ ጋር ትሄዳለች ማለት ነው ዱባይ በጣም ያዝናናኛል ቱርክ እጅግ በጣም እንጆይ ያደርግበታለሁ በተለይ ቱርክ ከኛ ጋር ከኢትዮጵያ ጋር ያላቸው ትስስር በይበልጥ ደግሞ ኢንዶኔዥያ ጃካርታ በጣም ብዙ አመት ይኖርኩበትና ቀጣይም ደግሞ ሪታየር ደማረግበት አገር ነው ኢትዮጵያና ኢንዶኔዥያ ለኔ ሰከንድ ሆም ታውን ናቸው አውሮፓ በጣም ደስ ይለኛል አሁን ደግሞ በቅርብ ሂጅ ያላቀም ዲሲ ሴፕተምበር 22 ዲሲ ሄዳለሁ የፉድ ፌስቲቫል አዘጋጅተናል በእኛው ድርጅት ነው የተዘጋጀው ይሄን ባለን የፕሮሞሽን ካምፓኒ እዛ አሜሪካ ካለው ኢትዮ ፕሮሞሽን ከተሰኘ ካምፓኒ ጋር እኛ እዚህ ሌላ ካምፓኒ ያለን ሲስተር ካምፓኒ ሆነን የፉድ ፌስቲቫል አዘጋጅተን ኦልሞስት ትላልቅ አገሪቷ ውስጥ ያሉ የምግብ ኢንዱስትሪ ላይ ራሳቸውን ያሳደጉ ትላልቅ ባለሀብቶችን የኢትዮጵያን ገጽታ አሜሪካ ላይ ለማሳየት ሴፕተምበር 22 ይህን ዝግጅት አዘጋጅተን አሜሪካ ሊሄድ ነው በዚህ አጋጣሚ አሜሪካ የሚኖሩ ሁሉ ያንግ ጄኔሬሽን ስለ ኢትዮጵያ ያለው አመለካከት ድሮ ዩቲዩብ ላይ በነበረው መጥፎ አመለካከት ስላለው ያንን አመለካከት ለመቀየርና ኢትዮጵያ ተስፋ እንዳላት እቺ አገር ውብ አገር እንደሆነች እቺ አገር ወደፊት ተሰርቶ ሊታደግባት እንደሚችል ተስፋችን ትልቅ መሆኑን ኢትዮጵያ ያላትን ሪሶርስ የበለጠ አጉልተን ለማሳየት አሜሪካ ላይ ትልቅ ዝግጅት እና ትልቅ ድግስ አዘጋጅተናል ሴፕቴምበር 22 ዲሲ ይሄዳለው ያኔ እንግዲህ ስለ አሜሪካ ደግሞ አወራለሁ ለጊዜው ግን ኢንዶኔዥያ ቱርክ ኤሮፕና ዱባይ እነዚህ መሳሰሉ ሀገሮች በጣም ያስደስቱኛል በቅርባችን ደግሞ ደስ የምትለኝ ሀገር ጅቡቲ ነች ጅቡቲ የሥራ አጋጣሚ ማለኝ ሎጂስቲክ ሰርቪስ ሰራለሁ በነገራችን ላይ ሎጂስቲክ ማለት ምንም አይነት እቃ ከውጪ ስታመጣ ጅቡቲ ነው የሚወርደው ከጅቡቲ መንግስት ፖርቱን ነው የሚያዘጋጅልህ የኛ ካምፓኒ ግን ከጅቡቲ ላይ አንስቶ ከመርከቡ ላይ ወደ ኢትዮጵያ መኪና ይጭናል ያን ፕሮሰስ ያደርግና ወደ አዲስ አበባ ገቢዎች ያመጣል የመንግስት ታክስ ትከፍላለህ ከዛ ታወጣለህ ይሄን ፕሮሰስ ነጋዴው ማረጋ አይችልም መንግስትም አይፈቅድም በትራንዚተር የሚባል ተቋም አለ በዛ ትራንዚተር ስር ነው የኔ ካምፓኒ ያንን የሎጂስቲክ ሰርቪስ ስለሚሰራ በዛ ስር ጅቡቲ መላልሳለሁ እዚህ አጋጣሚ ጅቡቲ በጣም ወዳት ሀገር ነች ጅቡቲም ይካተትልኝ ለማለት ያክል ነው ቅዳሜና እሁድ እንደ ልብስ መኪና ትቀያይራለህ ቅዳሜና እሁድ ምንዳት መኪና አለች ብዙም ሶሻል ሚዲያ ላይ ስለሌለች ነው ሰው ማያቃትና እሷን ነው ምንዳው ቅዳሜና እሁድን ከቻልኩ እሁድን በቱታ ነው መንቀሳቀሰው ጂንስ ነው መለብሰው ጂንስ ቅዳሜና እሁድ ብቻ ነው መለብሰው አጋጣሚ ሆኖ ስፔሻል ጉዳይ ካለ ብቻ ነው ቅዳሜን ሱፍ ለብሼ የምወጣው እንጂ ጂንስና ቱታ ልብሶችን ለብሳለሁ ግን ቅዳሜና እሁድ ምንዳት ሌላ መኪና አለች በትንሽ ብር ተገዛች ማለት ነው ቢሮ ስንት ካሬ ነው አሁን አዲስ ቢሮ ተከራይቻለሁ ኦልሞስት 150 ካሬ ሆነ ማለት ነው ለዛ አካባቢ ያለ ድሮ የነበረው ቢሮ ስንት ነው 70 90 ለዛ አካባቢ የሽቶ ብራንድ ምንድነው ስንት ብር ያወጣል በዚህ ሳምንት እንኳን ከአምስት በላይ ሽቶ መጥቶልኛል በተለይ ደግሞ ቲክቶክ ላይ ሽቶ መጠቀም ከጀመርኩ በኋላ በዚህ አጋጣሚ በሶሻል ሚዲያ ተዋወቅኳችሁ ወንድም እህቶቼ ሽቶ የምታመጡልኝ ቴንክ ሶ ማች በጣም ብራንድ ሽቶ ነው የሚያመጡልኝ ዛሬ እንኳን ወደ አንተ ስመጣ ትላንትና የመጣ አንድ ወዳጄ በጣም ውድ ሽቶ
ከነ ደረሰኙ ነው ያመጣልኝ። በጣም ውድ ነው ባክህን። ለምን ይሄ $700 which is expensive እና እንደዛ ለጥኔ $500 በላይ ገዝቻለሁ። እስከ $500 ገዛለሁ። ከዛ በላይ ግን ትንሽ ሂጅ ያላቀምም አድርገን ያው ማረገው ነገር ነው ምነግረው። በ700 ይዞልኝ ሲመጣ በጣም እየተነገጥኩት ልክ አይደለም። ለምን በ500 በታች ቢሆን ኢትስ ኦኬ፣ ግን 7 እና 1000 ምናምን ሲደርስ ኦልሞስት ወደ 60000 50000 70000 ስለሚደርስ ብዙ ነገር ማድረግ የምንችልባቸው ነገሮች ስላሉ ትንሽ ደንገጥ ብያለሁ። ግን በዚህ አጋጣሚ እየሰማ ከሆነ አመሰግናለሁ። እውነቱን ለመናገር የሽቶ እንትን እንኳን ብዙ ሐሳቡ የለኝም። ግን ወደፊት ምናልባት ሽቶ ቅመማ ቀመማችሁ ኢትዮጵያ ላይ ያላችሁ ወጣት ምናቃችሁ ያንግ ጄነሬሽኖች ሽቶን ኢትዮጵያ ውስጥ ባሉ ነገሮች ቀመመ ሽቶ አድርገ ካመጣህልኝ የሆነ ነገር ደሞ ጨምረንበትኛ ሽቶ አርገን መንሱር ጀማል ወይ ደሞ መንሱር ሽቶ ብለን እንቀባለን ማለት ነው። ስለዚህ ይሄንም እንደ ሐሳብ ያዙትና አምጡልኝ። ፊልም ፕሮዲውስ ማድረግ ፕላን አለ። መንሱር ከዚህ በፊት ከ3 በላይ ፊልም ፕሮዲውስ አድርጓል። ሴቶች ጉዳይ ባለቁልፏ እና የተለያዩ ፊልሞችን ኤክስኪዩቲቭ ፕሮዲውሰር ሁኜም ፕሮዲውስ አድርጌያለሁ። እውነቱን ለመናገር እኔ ፕሮዲውስ ማደርጋቸው ፊልሞች ኢትዮጵያ ውስጥ አንድ ሀብታም የደሃ ልጅ አፍቅሮ ሲንከራተት ወይንም ደግሞ በጣም በሊሞዚን ውስጥ እየሄደ ሀብታሙ የደሃዋን ልጅ እንትን ሲያደርግ ወይ ደግሞ ሹገር ማሚ ሹገር ዳዲ የሚሉትን አይነት ፊልም ሳይሆን ስለ ሀገር ታሪክ፣ ስለ ኢትዮጵያ ታሪክ፣ ስለ ቀደምት ታሪክና አሁን ስላለው ኢትዮጵያዊነት አሁን ስላለው ጀግንነት ማሽ አድርገ ካመጣህልኝ ፕሮዲውስ ለማድረግ ዝግጁ ነኝ። የሚያስቀኝ ኮሜንት በጣም ያሳቀኝ ቅድም የተናገርኩት ይሄንን 71 ሱፍ 70 ሱፍ አለኝ አልከው፣ ይሄን የ18 ዓመት በፊት የኔ ሰርግ የተደረገበት አለ ሶሻል ሚዲያ ላይ ያለውና ያንን ሰርግ የለበስከው እንዴ መንሱር 70 ሱፍ ያልከን ይሄን ጨምረህበት ነው ያልከኝ ሰውዬ፣ ይሄ በጣም ፈን አርጎኛል። ሌላው አንተማ ምን አረክ እድሌ ነው እኮ አንተን የሚያሳየኝ የሚል ደግሞ በጣም ያስቀኛል። በጣም ብዙ ናቸው። ለጊዜው አስተዋወስኳቸው እነዚህ ናቸው። እንግዲህ ለማጠቃለል ያክል ኢትዮጵያውያን ብዙ ምን ሰራቸው በጎ ስራዎች አሉ፣ መልካም ነገሮች አሉ። እንደዛም ሆኖ ደግሞ ብዙም የምንዘናጋባቸው የተፈጥሮ ህግጋቶች አሉና ለኔ ትልቁ ስኬቴ እናቴ ነች ብዬ ነው የምናገረው። ሁሌ ስለ እናቴ ስለ አባቴ ብዙ ጊዜ እናገራለሁና በተለይ አሁን ያላችሁ ወጣት ወንድም እህቶቼ እንደ ትልቅ ግብአት እንደ ትልቅ የኑሮ እንደ ሮል ሞዴል ልትወስዱ የሚገባችሁ እናታና አባታችሁን ነው። እንደዛ ስላችሁ ዳዲ ማሚ ሼባው መጣ እያልክ ሳይሆን እናትና አባትህን አክብረህ ለእናትና አባትህ የምትሰጠው ፍቅር ላንተ ህይወት ስኬት። ዛሬ እኔ በ30 ፕላስ ሆኜ እየኖርኩ ያለሁት ህይወት በጣም ደስተኛ ነኝ። ፈጣሪ ይመስገን። ሰላቴን እየሰገድኩ አምላኬን እያመለክኩኝ ደስ እያለኝ ነው የምኖረው። ያለችኝን ነገር ደግሞ ለተቸገረ ሰው ሼር እያረኩ እየኖርኩ ነው። ይሄንን ነገር ለማምጣት የዛሬው የእናትና የአባት ክብር፣ ለእናትና አባት የምታደርገው ነገር፣ ለእናትና አባት የምታደርገው መተናነስ፣ ለእናትና አባት የምታደርገው ነገር ወደ ስኬት ያመጣሃል ማለት ነው። ስለዚህ የእናትና አባታችሁን ነገር እንደ ቁልፍ ፖይንት ያዟት። ማሚ ብዙ ነገር አትፈልግም። ጀስት ደውለህላት ማሚዬ ደህና ነኝ እንዴት ነሽ አንቺ በላት። ኑሮ ደስተኛ ከሆንክ የሆነ ነገር ደግሞ ላክላት። ብር ሊኖራት ይችላል፣ ያንተን ግን ትፈልጋለች። ኑሮ ደግሞ ትንሽ እያደግክ ከሆነና ገንዘብ እንኳ ባይኖርህ ጀስት ደውለህ ስኬታማ እንደሆንክ ደስተኛ እንደሆንክ ነገራት። ለምን ያንን ነው የምትወደው። እውነቴን ነው የምነግርህ ወንድም እህቶቼ፣ ይህን ምድር የሚሞላ ሰማይ የሚሞላ ነገር ብትሰራ እናት አንዴ አምጣ የወለደችህን የሆነ ነገር ድንጋይ ስመታ በላይ ደነገጠችውን ድንጋጤ ልትሸፍነው አትችልም። ስለዚህ ለእናታችሁ ክብር ስጡ። እንደ ማጠቃለያነት በጣም ማከብራችሁ የፌዴራል ፖሊሶቻችን፣ በጣም የምወዳችሁ ፖሊሶቻችን፣ መከላከያ ሰራዊቶቻችን ክብር ይገባችኋል። እኔና ይሄ ተቋም ኢንተርቪው እንዲያደርገኝ ሰላም የሰጣችሁ እናንተ ስለሆናችሁ አከብራችኋለሁ፣ ወዳችኋለሁ። ደህና ሁኑልኝ።